አሁን የደረሰን ሰበር ዜና የፌድሪ ጠቅላይ ሚኒስትር አብይ አህመድ መከላከያን በግንባር ሆነው ለመምራት ከነገ ጀምሮ ወደ ትግሉ ሜዳ እንደሚዘምቱ አስታወቁ ጠቅላይ ሚኒስትር አብይ አህመድ በወቅታዊ ሀገራዊ ጉዳይ ላይ መግለጫ ልከዋል የመግለጫቸው ሙሉ ቃል ከዚህ እንደሚከተሉ አቀርበዋለው ኢትዮጵያ የሚለው የነፃነት ስም የማስጠበቅ የታሪክ አደር አለብን ብለዋል ጠቅላይ ሚኒስትር አብይ አህመድ በመግቢያ መልእክታቸው ውድ የሀገሬ ልጆች የተከበራችሁ የኢትዮጵያ ወዳጆች ኢትዮጵያ በልጆቿ ጀግንነትና መስዋዕትነት ክብሯንና ነጻነቷን አስጠብቃ የኖሮች ሀገር ናት ይህንን ወዳጅም ጠላትም ያውቀዋል ድንበሯን ሊደፍሩ የሞከሩ አይበገሬ ክንዷን አይተዋል ሊያስገብሯት የቋመጡ አቀርቅረው ተመልሰዋል ክህደት ለፈጸሙባት ተገቢውን ትምህርት መስጠት ከጀርባ የወጓትን አይቀጡ ቅጣት መቅጣትን ታውቀዋለች ለሺህ ዘመናት የተጎናጸፈችው ነፃነትና ለዋሏዊነት ክብር በችሎታ የተገኘ አይደለም ያለ ዋጋ ነፃነትን አጥንቶ መጠበቅ አይቻልም ኢትዮጵያ የሚለው የነፃነት ስም የደም ዋጋ ተከፍሎበታል ብርቱ ጀግኖች ሙተውበታልና በታሪክ የምናውቃቸው አባቶቻችን በአስተዳደርና በርእዮት አለም ይለያያሉ ለመብት ለፍትህና ለኩልነት በነበራቸው አመለካከት ይለያያሉ ለኢትዮጵያ የግዛት አንድነት ነፃነትና ለዋላይነት ባላቸው ቦታ ግን ልዩነት አልነበራቸውም በቋንቋ በብሔርና በጎሳ ብዝሃነት ቢኖራቸውም ያልደፈርም ባይቆራጥነታቸው አንድ ያደርጋቸዋል የግል ፍላጎታቸው የቱንም ያህል የተራራቀ ቢሆንም የጋራ ጠላት ሲመጣ ግን ኢትዮጵያዊነት ከግላዊነታቸው በላይ ይቀመጣል ድሮም ሆነ ዛሬ የእያንዳንዳችን ፍላጎት የሁላችንም ህይወት ከኢትዮጵያ በታች ነው እኛ ኑረን ኢትዮጵያ ከምትሞት ኛሙተን ኢትዮጵያ እንድትኖር አንፈልግም የሁላችንም የሆነች ነጻነትና ፍትህ የሰፈነባት በገናናነቷና በነጻነቷ በዓለም አደባባይ የምትጠራ ሀገር እንድትኖረን ምኞታችንም ነው ለኢትዮጵያ ትልቅ በመመኘት አገራችን አንገቷ ቀና እንዲል በመፈለግ ባለፉት ሶስት ዓመታት አቅማችን የፈቀደውን ሁሉ አድርገናል ፖለቲካችን ከመገዳደል ወደ መተጋገል እንዲቀየር ታግለናል ኢትዮጵያ የሁላችን እናት ብለን በሰው ሀገር የሚንከራተቱ ሁሉ እንዲገቡ ለማድረግ ሞክረናል ካለፈው በጎውን ወስደን ጥፋቱን በይቅርታ ለማረም ተንቀሳቅሰናል በፍቅር እንደመር በይቅርታ እንሻገር ብለን አዲስ ምዕራፍም ከፍተናል የመለያየትና የጥላቻ ግንብ አፍርሰን የመደመርና ህብረ ብሔራዊ ወንድም አማችነት ድልዴን ልንገነባ ቃል የገባነውን ወደ ተግባር ለመተግበር አቅማችን የፈቀደውን ሁሉ አድርገናል ኢኮኖሚው እንዲያገግምና መዋቅራዊ ለውጥ እንዲመጣም የዳኝነት ሥርዓታችን እንዲሻሻል የሰብአዊ መብት አያያዛችን እንዲስተካከል የውጭ ግንኙነት መርሃችን ጎረቤት ተኮር እንዲሆን ታግለናል በዚህ መካከል እንደ ሰው በርትተናል እንደ ሰውም ደክመናል እንደ ሰው አልምተናል እንደ ሰውም አጥፍተናል በኢትዮጵያ ኅብረ ብሔራዊ አንድነት በኢትዮጵያ ክብርና በኢትዮጵያ ታላቅነት ግን ላፍታም ቢሆን አዘን ብለን አናውቅም ኢትዮጵያ የምታጓጓ ሀገር ናት ከትናንትናዋ ይልቅ ነገዋ ታላቅ ነው መከራ ማለፍ ነባር ችሎታዋ ነው ይህንን የገጠመንን መከራ እናልፈዋለን ኢትዮጵያ ማሸንፎ አይቀርምናም አሁን ኢትዮጵያን ለመታደግ የመጨረሻውን ፍልሚያ የምናደርግበት ጊዜ ላይ ነን ጠላቶቻችን በውጭና በውስጥ ተቀናሽተው ዘምተውብናል በአንድ በኩል ታሪካዊ ጠላቶቻችን በራሷ ፈቃድና በራሷ መንገድ ብቻ የምታድግ ኢትዮጵያን ላለማየት የጥፋት በትር ሰንዝረውብናል ኢትዮጵያ አፍሪቃዊ በሆነ መንገድ ከተነሳች ተነስታም ካሸነፈች ከዚህ በኋላ ለማንም የማትመለስም ትሆናለች ይህንን አፍሪቃዊ መንገድ ለማደናቀፍ ሁሉን አይነት የክፋት መሳሪያዎች አሳልፈናል የውጭና የውስጥ ጥላቶቻችን የእነርሱን ብርታት በኢትዮጵያ ድካም ላይ ለመገንባት ተነስተዋል የኢትዮጵያ ፍላጎት ይዞ ማለፍ እንጂ ጥሎ ማለፍ አልነበረም ለዚህ ነው የውጭ ግንኙነት ፖሊሲያችን በዋነኛነት ጎረቤት ተኮር እንዲሆን ያደረግ ነው ይህ ትግል የመላ ጥቁር ህዝቦች ትግል ነው ኢትዮጵያ አንበርክኮ ጥቁር ህዝብን ለማሳፈርና አዲሱን የቅኝ ግዛት ቀንበር ለመጫን የሚደረግ ሴራም ይሆናል ጥቁር ህዝቦች የራሳችን ታሪክ ባህል ማንነትና ክብር እንዳይኖረን ሆን ተብሎ የሚደረግ አንገት የማስደፋትም ትግል ነው ይህ በኢትዮጵያ ላይ የተከፈተ ዘመቻ ኢትዮጵያን በማንበርከክ ጥቁር ህዝቦች የነፃነትና የአሸናፊነት አረአያ እንዳያገኙ የተከፈተ ዘመቻ መሆኑን ላስታውሳችሁ ወዳለሁ ለጥቁር ህዝብ ክብርና ልዕልና ስትሉ በፓን አፍሪካ መንፈስ ሁላችሁም ጥቁር ህዝቦች ከኢትዮጵያ ጋር እንድትቆሙ ጥሬን አቀርብላችኋለሁ በመጨረሻም ይትግል የሁሉም ኢትዮጵያዊ ትግል ነው ልጆቻችን ሀገር እንዲኖራቸው የማድረግም ትግል ነው ልጆቻችን ክብርና ነፃነትን ተላብሰው በዓለም አደባባይ በኩራት ቀና ብለው እንዲሄዱ የሚደረግም ትግል ነው በዓለም ላይ በክብር የምንጠራበት ስም እንዲኖረን የሚደረግ ትግልም ነው መኖር ወይንም አለመኖራችንን የሚወስን ትግል ነው ያለ ጥርጥር ግን እናሸንፋለን ኢትዮጵያን ጠርቶ መሸነፍ ፈጽሞ የማይታሰብ ነውና ጊዜው ሀገርን በመስዋዕትነት መምራት የሚያስፈልግበትም ጊዜ ነው ከእንግዲህ እኔ የመከላከያን በግንባር ሁኜ ለመምራት ከነገ ጀምሮ ወደ ትግሉ ሜዳ እዘምታለሁ ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለአገራችሁ ስትሉ ዛሬውኑ ተነሱ ግንባር ላይ እንገናኝ የእኛ መዝመት የሚፈጥረውን ክፍተት ከግንባር የቀሩት በሙሉ አቅማቸውን ሸፍነው ይሰራሉ በግንባር ያልተሰለፉ የክልልና የፌዴራል አመራሮች ከመቼውም ጊዜ በላይ የልማትና አስተዳደር ስራዎችን በሙሉ አቅማቸው ያከናውኑ ጎልማሶች በዘዴና በብልሃት አካባቢያችንን እየጠበቁ አረጋውያን እናትና አባቶቻችን በጸሎት እየተጉ ሁሉም ሰው ተባብሮ የኢትዮጵያን አሸናፊነት ያረጋግጣል ከዚህ በኋላ በሩቁ ተቀምጠን ተችና አራሚ የምንሆንበት ጊዜ አይደለም መደረግ ያለበት እኛው ራሳችን እናደርገዋለን ለኢትዮጵያ ከኛ በላይ ከየትም አይመጣምና ኢትዮጵያ የሚለው ስም የአሸናፊዎች ስም ነው የነጻነትም ምልክት ነው አልጠራጠርም የኔ ትውልድ ለአሸናፊ ስሙና ለነጻነት ምልክቱ የሚጠበቅበትን ሁሉ ዋጋ ከፍሎ የኢትዮጵያንና ኢትዮጵያዊነትን በክብር መዝገብ ላይ በወርቅ ብዕር ያትማል አመሰግናለሁ ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖሩ ፈጣሪ ኢትዮጵያንና ህዝቦቿን ይባርክ ህዳር 13 ቀን 2014 ዓ ም አዲስ አበባ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር አብይ አህመድ